ሰላም ጤና ስልን ተመልካቾቻችን ከኢሳት ቴሌቪዥን ልዩ የትኩረት ፕሮግራም ይዘን ቀርበናል። ጠቅላይ ሚኒስትር አብይ አህመድ ዛሬ እዚ ዋሽንግተን ዲሲ ገብተዋል። በዋሽንግተን ዲሲ ቆይታቸው የተለያዩ መድረኮች ላይ ይሳተፋሉ ተብሎ ይጠበቃል። 25000 ኢትዮጵያን በሚገኙበት ዋሽንግተን ዲሲ ኮንቬንሽን ሴንተር እንደሚገኙና ንግግር እንደሚያደርጉ ነው መረጃዎች የሚያሳዩት። በዚህ መድረክ ላይ ኢትዮጵያውያንን በተለይ በውጭ የሚገኙትን በመወከል አርቲስት አክቲቪስት አማኝ በየነ ንግግር እንደሚያደርግ መራግብር ተይዞ ነው በረም እንግዲህ እንደሰማነው ከሆነ መራግብሩ መሰረዙ ታውቋል። ይህን በተመለከተ ተመልካቾች ከተለያዩ ዓለማት የደወላችሁ በተለያዩ መልኩም ጉዳዩን በተመለከተ ማብራሪያ መፈለጋችሁን ገልጻችሁልናል። እንግዲህ ይህን በተመለከተ አርቲስት አክቲቪስት አማኝ በየነ ጉዳዩን እንዲያብራራልን ጋብዘነዋል። ታማኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ መሳይ። እንግዲህ ጠቅላይ ሚኒስትር አብይ አህመድ በሚገኙበት መድረኮች ላይ በተለያየ መልኩ እንድትሳተፍ ተጠይቀ ፍቃደኛ አልነበርክም በፊት ጀምሮ፣ ነገር ግን በኋላ ላይ ሂደት ውስጥ ገብታልና እንዴት ሂደት ውስጥ ገባ? አመሰግናለሁ። በርካታ ጥያቄዎች ለእናንተ እንደደረሱትም ለኔም ቀርቦልኛል እና ትንሽ ወደ ኋላም ተመልሼ አንዳንድ ነገር ብዬ ጥያቄው መመለስ ሞክራለሁ። እንግዲህ ከሶስት ወር በፊት ወይም ደግሞ ከአንድ አመት በፊት የነበረችውን ኢትዮጵያና አሁን ያለንበት ሁኔታ ስናገናዘብ ምን አይነት ድቅድቅ ጨለማ ውስጥ እንደነበር በየቀኑ በየሳምንቱ የምንሰማው ሰቆቃ፣ ለቅሶ፣ ሞት እንዲሆነ መታሰር፣ መገረፍ፣ ይሄ ሁሉ ያስመረርን ዜጎች ነን። ዶክተር አብይ ወደ ስልጣን ከመጡ በኋላ የኢትዮጵያ ሁኔታ እየተቀየረ ነው የመጣው። ስለዚህ እኛም ቢሆን እኔም ሌሎቻችንም ባለፉት 27 አመታት የጮህንለት ሀሳብ የደከምንለት ኢትዮጵያዊነት ባለቤት አግኝቶ በመንግስት ደረጃ በዶክተር አብይ ሀሳቡን ይዞ ከሌሎች የለውጥ ኃይሎች ጋር በመሆን የኢትዮጵያን መዳን እና የኢትዮጵያን ለማዳንም የሚያስፈልገውን ነገር እየተናገረ በሀገራችን ውስጥ የተፈጠረውን እሳት በየቦታው ለማዳፈን ሲሞክር ይሄንን በህይወት ቆሞ ማየት እንደ ዜጋ መታደል ነው ለኔ ብዬ ነው ማስበው። እና የዶክተር አብይን ወደ ኢትዮጵያ መንበረ ስልጣን መምጣት በዚህ ስሜት ነው የተቀበልኩት። ከዛ ተሻግሮ ወደ አሜሪካ ይመጣሉ ሲባል ደግሞ እንግዲህ የምታልመውን ነገር የመጨበጥ ያህል ነው እና ከፍተኛ ደስታ ነው የተሰማኝ። እንደምታውቀው ላለፉት 27 ዓመታት ምን ከዛ በፊትም ለእሳቸው ድጋፍ ዋሽንግተን ዲሲ በተጠራው ሰልፍ ላይም ተገኝተህ ከፍተኛ የሆነ ድጋፍን ያሳየ በሚገባ ከእንግዲህ 27 ዓመት የኢትዮጵያ ኤምባሲና በውጭ የሚኖረው ኢትዮጵያዊ ደግሞ ዳርና ዳር የቆሙ ናቸው። እንግዲህ ይሄ የመደመር የእርቅ የሰላም ሀሳብ ሲነገር መደመር ዝም ብሎ አይደለም፣ ብዙ ነገር አለው። እያሰብን የምናደርገው ነው። ሀሳቡ ለኢትዮጵያ እንደሚጠቅም ማንም ሰው ይስማማል። ግን በዚህ ሂደት ውስጥ ያኛውን ጨለማውን ዘመን የመሩ ሰዎች ደግሞ መልሰው ብርሃናችን ሊነጥቁን በዛው ዙሪያ ሲያሰፈስፉ ስታይ የዚህ አካል መሆን ያስቸግራል። እና ዶክተር አብይን ለመቀበል በሚደረገው ዝግጅት ላይ በብዙ ነገሮች ውስጥ የተሳተፉና የእኛንም የዜግነት መብት የሌሎች ኢትዮጵያውያንም ለቅሶ ላይ ያሾፉ እንደገና የለውጥ ባለቤት ነን ብለው ሲመጡ መብታቸው እንኳን ቢሆን ግን የዛ አካል መሆን ፈቃደኛ አልነበርኩም። ራሴን ማቆሸሽ መስሎ ስለታየኝ እኔ አንድ ዜጋ ነኝ። ሁሌም የምናገረው እንደ አንድ ዜጋ ነው። በኢትዮጵያ ውስጥ 100 ሚሊዮን ህዝብ አለ ሲባል አንዱ ነኝ ከዛች ውስጥ። ያችን ግን መብቴን አውቄ የምችለውን ለማድረግ እሳተፋለሁ። ስለዚህ በዛ መልክ የማየው ነገር ስላላስደሰተኝ ዶክተር አብይ ሀሳቤን ይዞ እስከ መራልኝ ድረስ ኢትዮጵያን እስካዳነልኝ ድረስ ሌላ ኢንትረስት የለኝም። ስለዚህ በውጭ ሆኜ ለዚህ ሀሳብ መሳካት የበኩሌን አስተዋጽኦ አደርጋለሁ፣ ግን በእንዲህ አይነት ኮሚቴ ውስጥ ገብቼ ራሴን አላቆሸሽም በሚል ወደኋላ አድርጌ ነበር። በመሀል ግን የህዝቡ ግፊት ከመላው ዓለም እኔ ትልቅ ሰኝ ነው ብዬ አይደለም አሁንም የምናገረው፣ ግን በዚህ የኢትዮጵያ ጥያቄ የሚያቀኝ ዜጋ ሁሉ በምራመድበት በሚሄድበት ቦታ ሁሉ ምን እያረክ ነው፣ ይሄን እድል እንዴት ታሳልፋል የሚል ከፍተኛ የህዝብ ተጽዕኖ ሲመጣ እሺ በመድረኩ ላይ ተገኝቼ የውጭ ያለውን ኢትዮጵያዊ ድምፅ እና ፍላጎት ለዶክተር አብይ ያለውን ፍቅር ለማሳየት እኔም ፈቃደኛ ነኝ ብዬ ሀሳቤን ገልጬ ለመድረኩ ለመቅረብ ተስማማን። በዚህ ጉዳይ ላይ
አምባሳደሩ አቶ ካሳ ተክለብርሃንም አግኝቻላናግርባሉ ይመስላል አግኝቻናግራቸዋለሁ ከኢትዮጵያ መጣን ያሉትም ልኡካን የተወሰኑትን አናግራለሁ ስምምነታችን ይሄው ነው ነገሮች ይያለቁ መተው ለካ አንድ ቀን ሲቀርተናንት ግን በኮንቬንሽን ሴንተር በሚደረገው ጉባኤ ላይ ንግግር እንደማላረግና ከፈለክ ምርጫ ብለው 1000 ሰው ነው እና 200 ከሁለቱ አንዱ ምረጥ የሚል ሐሳብ አቀረቡ። አዎ እንግዲህ የህዝቡ ጥያቄ የሆነው ዶክተር አብይ በሚገኝበት በዛ መድረክ ላይ ህዝቡ ባለበት የዲያስፖራውን ፍቅር ለመግለጽ ነው። የኢትዮጵያ ኤምባሲና የኢትዮጵያ በውጭ የሚኖረው ኢትዮጵያዊ ለዘመናት ተለያይቶ ነው የኖረው እና እኛን አግልሎ ባለቤት ሆኖ መቅረብ ተገቢ አይደለም የሚል ሐሳብን አቅርቤ ተቀባይነት ስላጣ እኔ አሁንም ዋናው ነገር ኢትዮጵያ ነው በግልጽ ለማናገር ላንተ የታዘው መራግብር በመጨረሻው ሰዓት ነው ምናልባት 11ኛው ሰዓት ልንለው እንችላለን በዛ ሰዓት ነው የተሰረዘውና ለምን እንደሆነ በዝርዝር ያወቀው ነገር አለ በዝርዝር ይሄን ያሉኝ ነገር የለም እንደማይቻል ነው ነገሩኝ ከዛ በኋላ ለዛ ማካከሻ የሚሆን እንዲናርግል እኔ መሳይ አሁንም ተመልካቾች ይሄን የሚያዩ በአክብሮት እንዲቀበሉኝ የምፈልገው ራሴን ለማተልቅ ያሰኳር ለምናገረው ግን በመላው ዓለም በኢትዮጵያ የተዘዋወርኩ ኢትዮጵያን ባሉበት መድረክ ሁሉ ተናግሬያለሁ አዲስ አበባ ስታዲየም ተናግሬያለሁ መስቀል አደባባይ ተናግሬያለሁ እኔ ያልተናገርኩበት መድረክ የለም አሁን ማዳመጥ ነበር የምፈልገው የህዝቡ ጥያቄ ከሆነ ግን እሺ ብዬ ነው እንጂ የመናገር ፍላጎትና ሱስም ኖሮኝ አይደለም ከኔ በተሻለ ዶክተር አብይ ኢትዮጵያን ይገልጿታል ከኔ በተሻለ ዶክተር አብይ ለኢትዮጵያ የሚናገሩት ነገር ሁላችንም ማሰባሰብ ጀምሯል ስለዚህ የኔ መናገር ለኔ ብዙም ትርጉም የለውም ህዝቡ ሲጠይቀኝ ግን ደሞ አብረው የኖርኩ ህዝብ ስለሆነ የህዝቡን ጥያቄ መመለስ ስላለብኝ ነው ይሄን ግን በዚህ ኮሚቴ ውስጥ የተሳተፉት ይሄንን እንመራለን የሚሉት አልወደዱት ስለዚህ እኔ አሁን የምለው የኔ መናገር አለመናገር አይደለም ጥያቄው ዶክተር አብይ እንግዳችን ነው ለዘመናት በኢትዮጵያን መካከል የነበረውን አጥር የማፍረስ ስራ ላይ እንረዳዋለን ልንረዳው ይገባል ግን የዶክተር አብይ ሐሳብ በዙሪያው ባሉ ለውጥ በሚፈልጉ ሰዎች ካልተረዳ በስተቀር መልሶ ወደ ጨለማ ዘመን ሊወስዱን በሚችሉ ሰዎች ሊጠለፍ ይችላል ይሄ ያሳስበኛል እንጂ የኔ መናገር በዚህ ጉዳይ ላይ ለውጥ ያመጣል ብዬ አይደለም ህብረተሰቡ እንዲያቅ መፈልገው እያንዳንዳችን የለውጡ አካል መሆን ከፈለን ይሄን ያየናትን ጭላንጭል ብርሃን ተመልሶ ወደ ጨለማ እንዳይገባብን እያንዳንዳችን ኃላፊነት አለብን ለምን በኮራፕሽን በዘመድ አዝማድ በዘር በምን የኢትዮጵያን ሲስተም ያፈራረሰን ነገር ተመልሶ እንዲያበብ እድል መስጠት የለብንም ስለዚህ የዚህ አካል ከመሆን ራስን ማቀብ ይሻላል ብዬ ነበር መጀመሪያም ያልገባሁት አሁንም በዚህ አይነት ስሜት የሚፈልጉትን በመጎተት የፖለቲካ ምነታቸውን የሚስማማቸውን በመምረጥ በኢትዮጵያ ውስጥ ለውጥ ልናመጣ አንችልም ይሄንንም ሊያቆት ይገባል አምባሳደሩም እንደ አንድ የትልቅ አገር አምባሳደር ቃላቸውን ማጠፍ አልነበረባቸውም ወይም ደግሞ እንደ ህፃን ልጅ ከረሚላ ያላስክ ሰው ማታለል አይቻልም እኔ አሁን የበቃው እድሜ በደንብ በቂ ልጅ ወልጁ የማሳደግ ኃላፊነት ተቀብዬ ህብረተሰብ መቆም የምችል ነኝ እኔን ማታለል አይቻልም እኔ ከህዝብ የተቀበልኩት አደረ አይደለም በመርጫ ሳጥን አይደለም አደረ የተቀበልኩት ግን ህዝብ ደግሞ እስከዛሬ የነበረውን ነገር ትናገርልናለህ ሲለኝ የህዝቡን ጥያቄ መመለስ ስለነበረብኝ ነው እና ዋናው ግን እኔ ይቀርና የዶክተር አብይ ጉዞ ሳይሰናከል ሁላችንም በአግባቡ ረርተናቸው በፍቅር እንድንሸኛቸው ምኞቴም ነው ታማኝ አንድም ከተለያዩ የህብረተሰብ ክፍሎች ያንተ በዚህ መራግብር ላይ መሰረዝን በተቃውሞ ይገለጹት ይሄ የዲያስፖራው በዓል ነው ዲያስፖራው ነው ባለቤት መሆን ያለበት ነገር ግን አሁን እየተቆጣጠሩ ያሉት በተለይ እዚህ ዋሽንግተን ዲሲ ያሉት አምባሳደር ካሳ ተክለብርሃን ኢትዮጵያውያን ካሳ ተክለብርሃንን በምን አይነት መስፈርት እንደሚያያቸው እናውቃለን አሁንም እሳቸው ከዛ ክበብ ውስጥ አልወጡም በመጨረሻም ሰዓት እናንተም እንደገለጽከው ያንኑ የበፊቱን የነበረውን ነገር ማስቀጠል ነው የፈለጉት ዶክተር አብይ ከነማን ጋር እንዳሉም መታወቅ አለበት ብሎ ነው ህዝቡ አንተ በዚህ መድረክ ላይ መሳተፍ አለበት የሚል ጥያቄ ያነሳ ያለው እንደው ከዚህ በኋላ በዚህ መድረክ ላይ የመገኘት የመጨረሻ እድል አለ እኔ ለምሳሌ በዚህ ውስጥ የተለያየ የፖለቲካ እምነት ያላቸው የዶክተር አብይን መምጣት በበጎ መልኩ ተቀብለው ሊሳተፉ ሊረዱ የሞከሩ ብዙ አሉ። የዲሲ ግብራኤላውን እዛ ውስጥ አለ ብዙ ደክመዋል ብዙ ጣውረድ ከፍለዋል። እንደውም ከፍተኛ ግፊትም ከነሱ አካባቢ ነው የመጣብኝ። እኛ እዛ ውስጥ ገብተን እንሳተፈው ስለሀገራችን ስንል ነውና መቀበል አለብህ ይላሉ። እነሱንም የግቡላቸውን ቃል ሁሉ አፍርሰዋል። ግን የዶክተር አብይ ጉዞ እንዳይሰናከል በሚል
ጥረት ያደረጉናልና በጣም የሚከበሩ በርካታ ኢትዮጵያን ይሄን ነገር ሆደ ሰፊ በመሆን ከኤምባሲው በበለጠ ከመጣው ኮሚቴ በበለጠ በጣም ታጋሽ በመሆን ለዚህ ጉዳይ መሳካት እየጣሩ ነው ያሉት። ትልልቅ ሰዎች ቤተሰብ የሚመሩ ህዝብ የሚከተላቸው ሌሎችም ህሊናቸው እንዲጠይቁ ፈልጋለሁ። እኔ አሁን ብዙ ነገር ማለት ይችላል ነበር ግን እንግዳ ወደ ቤተ እየመጣ ክፉ ነገር መናገርና ድግስ ማበላሸት ተገቢ ስላልሆነ ወደፊት እንወቃቀሳለን። እኔ አቶ ካሳ ተክለብርሃንን የኢትዮጵያ አምባሳደር ናቸው የዶክተር አብይ ሐሳብ በመቀበል ነው እንጂ መጨበጣቸው በፖለቲካ ምነት ከሆነ ብዙ ጥያቄ አለኝ። ብዙ በዛ ምክንያት የሞቱ የተኮላሹ እንደኔ ልጅ መውለድ ያልቻሉ ብዙ አሉ። ሰው ብዙ ጥያቄ አለ። ይሄን ተተን ግድ ያለም አይ ከኔም ይቀር ማለት ስላለብን ነው እናደርገውና የመናገር ሱስ መድረክ የመፈለግ አይደለም ቃል ማጥፍ ግን ተገቢ አይደለም። ደሞ ከዚህ በተሻለ መድረክ እርግጠኛ ነኝ በኔ እምነት በእግዚአብሔር ስለማመን ከዚህ በሰፋ ያውም የኢትዮጵያ ህዝብ ባለበት በኢትዮጵያ ውስጥ ዶክተር አብይን አገኛቸዋለሁ ብዬ ተስፋ አደርጋለሁ። ስለዚህ ዋናው በዚህ ጉዞ እሳቸው የመጡበት ሐሳብ እንዳይሰናከል ሲባል የሚገባን እናደርጋለን። አሁንም ነገሮች ከተስተካከሉ የህዝብን ጥያቄ የማድረስ ግዴታ አለብኝ ብዬ አምናለሁ። ስለዚህ በኔ በኩል ሁሌም ዝግጁ ነኝ። ነገራችን ላይ ይሳትም እንዲያነ ነገሮች ኤምባሲው አከባቢ ስላሉ ማንሳትም ስላለብን ነው። ይሳት የሳቸውን ዋሽንግተን ዲሲ መግባት ከአውሮፕላን ማረፊያ ጀምሮ አቀባበሉን በቀጥታ ለማስተላለፍ ተዘጋጅቶ ነበር። ነገር ግን የኤምባሲው ሰራተኞች ባለቀ ሰዓት ለኢሳት መልእክት አድርሰዋል። ያ መልእክት ሆን ተብሎ የተደረገ እንደሆነ ነው እንዳንመጣ እንትኑ እንደተዘረዘዛ ያቀባበሉ ነገር እንደተሰረዘ ገልጸውልን ሜዳልቻንም ሌሎች ሚዲያዎች ግን ሄዶ ሽፋን መስጠት ይችላል። ይሄ ሆን ተብሎ የተደረገ መሆኑን ተመልካቾች እንዲያቁም ፈልጋለን። በሌላ በኩልም እንደዚሁ ከኤችአር 128 ጋር በተያያዘ እንቅስቃሴ የሚያደርጉት ዲያቆን ዮሴፍ ተፈሪም መራግብር ተይዞላቸው በመጨረሻው ሰዓት መሰረዙን ሰምተናል። እንዲያነ ነገር ምናልባት ዶክተር አብይ ላይቁ ይችላሉ። እነዚህ ኮሚቴዎች ግን በመጨረሻው ሰዓት ይሄንን ነገር እየፈጸሙ በመሆኑ ዝግጅቱን ለማደናቀፍ የሚያደርጉትም አንዱ የጥረት አካል ሊሆን ይችላልና እንደው በመጨረሻ ይሄንን ለሚመለከቱ ተመልካቾቻችን ምትለው መልእክት ካለ? እኔ መልእክቴ ግልጽ ነው። አሁንም ቢሆን በውጭ የሚኖረው ኢትዮጵያዊ ዶክተር አብይን ለማግኘት ከመላው አሜሪካ እየመጣ ነው ያለው። በየመንገሩ ማየው ማገኘው ሰው አትላንታ ነኝ ሲያትል ነኝ እንዲህ ነኝ ያለ ማንንም ይሄን እድል ኖሮ አያውቅም። ይሄ እድል እንዲበላሽ ስለማንፈልግ ታዲያ ዶክተር አብይ የኢትዮጵያን እንግዳ ሆኖ ወተርጌት የሚባለው ጋር ሲደርሱ አንድ ቤተሰብ ነው ሲቀበላቸው ያየው። ይሄ ደስ አይልም። ኢትዮጵያዊ በሙሉ ሊቀበላቸው ፕሮቶኮል ጉዳይ አይደለም፣ የሴኩሪቲ ጉዳይ አይደለም። ሁሉም ከማህበረሰቡ የተውጣጣ ለምን አልተቀበላቸውም? ይሄን ያህል ጓጉቶ የሚጠብቅ ህዝብ ለምንድን ነው እንዳያቸው የተደረገው? በተወሰኑ ሰዎች በመሳሳብ የተዘጋጀ ነገር ነው። ስለዚህ እኔ ኢትዮጵያውያን ይህን ድግስ እናሳምረው፣ ግድ የለም እኛ ችለን እናሳምረው። ወደፊት ግን በዚህ መልኩ የመሳሳብ ይሄ አጉርስ ላጉርስ ይሄ የሄድንበት የጨለማ ዘመን አሰራር የቤተሰብ የዘር የፖለቲካ መሳሳብ ኢትዮጵያ ውስጥ መኖር የለበትም። ዶክተር አብይም እኮ ካነሱት አንፃር የድብቅ ፖለቲካ መቆም አለበት ነው። ለዚህ ደግሞ እያንዳንዳችን ካሁን በኋላ እንድል መስጠት የለብንም። ባየነው ስተት ላይ ወዲያው መናገር ወዲያው እንዲታረም ማድረግ አለብን። በዚህ መልኩ ነው ህብረተሰቡ መተባበር ያለበት። ለዛ ከተሚ ታማኝ መጨረሻ ጥያቄ ላድርገውና ይሄ ኤምባሲ የኢትዮጵያ ኤምባሲ መሆን አለበት። ኢትዮጵያውያን የኛ ኤምባሲ ነው ብለው በቅርቡ ስሜታቸውን እየገለጹ ነገር ግን ያ የበፊቱ ነገር ተመልሶ እየመጣ ነው። ይሄ ኤምባሲ ወደ ኢትዮጵያን እንዲገባ ምንድነው ከጠቅላይ ሚኒስትሩ ምክንያቱም በመላው ዓለም የሚገኙ ኢትዮጵያውያንን እያገለገሉ አይደለም ኤምባሲዎቹ ከዋሽንግተን ዲሲ ደግሞ መጀመር አለበትና እኚህ ሰው ግን እንቅፋት እንደሆኑ ነው የምንሰማውና ጠቅላይ ሚኒስትሩ በዚህ አጋጣሚ ማድረግ ያለባቸው ነገር ካለ? ጠቅላይ ሚኒስትሩ ከኢትዮጵያውያን የፖለቲካ እውቀት ካላቸው ከምሁራን ጋር ይወያያሉ የሚል ነገር ሰምቻለሁ። ይሄንን ነገርና ሌሎችንም እንደሚያነሱ ተስፋ አደርጋለሁ። አሁን የማገጃ ጊዜ ስለሆነ ሁለተኛ እንግዳም ስለሆኑ በሚል እንጂ በርካታ ጥያቄዎች አሉ እሳቸው ጋር መድረስ ያለባቸው በእሳቸው መፈታት ያለባቸው። በሌላ በኩል ግን ሁሉንም ነገር እሳቸው ላይ ቆልለን ብሌም ያደረግን ዳር ምን ቆም አይደለም። ልንረዳቸው ፈቃደኛ ነን። ችግሩን አብረናቸው ልንካፈል ፈቃደኛ ነን። መንገዱን ያመቻቹ በዙሪያቸው ያሉትን ይመርምሩ። ያ ከሆነ እሳቸው እንዳሰቡት ለውጡን የሁሉም ካደረግነው የነዚህ የጨለማው ዘመን ሰዎች ጉዳይ በሂደት እየጠራ ይመጣል። ታምን ለዛ ማመስግናለሁ።
ተመልካቾቻችን ሰሞኑን በተፈጠረው በተለይም በኮንቬንሽን ሴንተር አርቲስት አክቲቪስት አማኝ በየነ ንግግር ያደርጋል ተብሎ መራግሩ መሰረዙን በማስመልከት ከመላው ዓለም ኢትዮጵያን ያደረሳችሁትን ጥያቄዎችና አስተያየቶች መነሻ በማድረግ ያዘጋጀነው ልዩ የትኩረት ፕሮግራም ይመስላል። ጤና ይስጥልን።